እንዴ እንደዚህ ነው የሚጋደመው? ወጥሪሲ ኖ ፓፓይ ስቶፕ ዩ ካም ኢንሳይድ ኖ ዲስ ኢዝ ሃው ቱ ድሬስ አፕ ፓፓ ኤኒ ፍቅር ወርድ ስቶፕ ሂር ፓፓ ሂር ያውቱ ዌር Just put your shirt on, okay? So, this is in life or no? I don't know how to say. Life? No? Yes? So, let me just keep going. What do you think? What do you think? እኔ እዚህኛው ላይ ገብቼ አላቅም። አይዶን ዋት ሴ ኢፌክቲቭ ኖ ሚውዚክ ካሜራ ቶቢ ስቶፕ ኦቨር ዜ አይ ዊል ሾው ዩ ሳምቲንግ። እንግዲህ ካላችሁ ውድ ቤተሰቦቼ አይ ዊል ሾው ዩ ሳምቲንግ። ስዋይፕ ዋት ዳዝ ሚን ስዋይፕ ሀ ጊፍት አይ ዶንት ኒድ ጊፍት ዚስ ኢዝ ማን ይሰጠኛል ጊፍት? ሃይ ኤቭሪዋን እንዴት ናችሁ? ደህና ናችሁ ወይ? አሁን የሆነ አማዞን ዴሊቨሪ መጥቶልኝ የልጄ ባይክ ነውና እሱን ላሳያችሁ ነው እኮ። ኦንላይን ማለት ኦንላይን ከፍቼ ባይክ ገዝቼለት ማለት ነው። አይ ዊሽ ዌን አይ ኒድ ጊፍት እና አይ ዶንት ኖ ሃው ቱ ፊክስ። እስቲ ዛሬ አይ ዊል ትራይ ሰራ አገኛለሁ ማለት ነው። እና ምን ልላችሁ ፈልጌ ነው ዛሬ የሆነ let me check for you first okay my lovely sorry ladies and gentlemen ይቅርታ ውድ ቤተሰቦቼ። የሚያምር አማዞን መቼም ብር አስጨራሽ ነው። ለሊትል ቦይ አይ ኒድ ቱ ፋይንድ ሳምቲንግ ላይክ አሁን ሰመር ነው እኛ ጋርና ወክ ማድረግ ስላለብን አድቨርታይዙ በጣም ደስ የሚል ነው። የአድቨርታይዝ ያደረጉትን ሲመጣ ደግሞ በቃ ምንም የሚያምር ነገር አይደለም ይልኩትና በእርግጥ መመለስ ይቻላል፣ ግን ደግሞ እሱን ማን ያመላልሳል ነው። ዌስት ኦፍ ታይም ነው። እና ባይ ይኒ ጎዝ ዩ ሉክ ዘ ድሬሲንግ ቢግ ውድ ቤተሰቦቼ ሶሪ። ሀይ ሀይ፣ እንደምን ናችሁ? ደህና ናችሁ ወይ? ቤትዬ፣ የኔ ውድ ልጅ፣ የኔ ውድ እህት፣ እንዴት ነሽ? ይታያል። አይ ቲንክ እንደዚህ ቢሆን ይሻላል መሰለኝ፣ ሲጋደመንም አያሳይም። የኔ ቆንጆ ቴንክ ዩ የኔ ማርታ፣ ተጠፋፋን እኮ ለልጄ ብታይ ምን የመሰለ የእንትን ገዝቼለት ባይክ እና እስቲ አይ ዊል ሾው ዩ ጋይስ ፈርስት ታይም ላይፍ እዚህ የመጣሁት ማለት ነው። ፊት ለፊት ወያ ባባይ ታየት ዮነስሊፕ እና ከማውጣቴ በፊት ከእንትኑ እስቲ ይኸው አሪፍ ነው። ሙዳን በርቴ ሲያደርጉት በጣም አሪፍ ነው። I will show you something to buy for your son or for your daughter. It's on Amazon. $270. እና የሚገርማችሁ ነገር መኪና ውስጥ አድርጋችሁ ወይም ደግሞ ትራቭል ብታደርጉ ኢዚ ናት። ማዘያ ሁሉ አላት ማለት ነው። ልክ እንደዚች አጣጥፋችሁ መኪና ትቀጣታላችሁ። ግን ዘ ባድ ቲንግስ አይ ዶንት ኖ ሃው ቱ ፊክስ። እስቲ እንዴት አድርጌ እንደማስተካክለው
ፈጣሪ ይርዳ ሶሪንግ ኢትስ ሞር አግል እንደ ሮቦት የተጣጣፈች ሉክ ኦ ማይ ጋድ ድንክ ናትችማ ትታያለች ቤትዬ ሶሪ በጣም ሳሙኤል ቴንክ ዩ ሳሙኤል ሽፈራው ጆይን አስ እኔ ጆይን እንዴት እንደሆነ አላቅም ሶሪ ሽፈራው ሶሪ ሳሙኤል በጣም ይቅርታ አድርግልኝ ወንድሜ አይ ዊሽ ወን አይ ዱ ጆይን እንዴት ነው ሃው ቱ ዱ ጆይን እና ለልጅ እንደዚህ ላሳያችሁ ነው በጣም ደስ ትላለች በርግጥ ሉክ ግን እንዴ ኡይ ፍስሞን ሲያድቨርታይዝ ሲያደርጉ ማርያም በጣም አሪፍ ነበር የሚያሳዩት እናታችሁ ቤትዬ ሰላም ነው አይደል? ሳይ ሃይ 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 ሃው አር ዩ? አም ሶ ፋይን ቴንክ ዩ ሶ ማች አለ ሶ ጆይን አይ ዊል ዱ ኔክስት ታይም ኦኬ ኢንቫይት አይ ሳይ ሃይ አይ ኖ አይ ዋዝ ወርኪንግ ፎር ዚስ እንትናን እየሰራሁችን ባይ ኳን ትታያችሁ ይሆን ቆይ እስቲ ልስራትና ወይ ጉድ እንዴ ሶ ስሞል ባባይ ዲስ ኢዝ ቬሪ ስሞል አይ ዶንት ላይክ ኢት ዲስ ካይንድ ኦፍ ስታፍ ምን አይነት የሚያስተዋውቁትና እንትን የሚሉት በፍጹም አይገናኝም አይ ወንደር ምን ይሻላቸው የሆነ ድራይ ቶማስ የኔ ልጅ ኦኬ ይቻለች እንትና አጣበቅ ነው እዚች ጋር እንዴ ዶንት ኢት ዳትስ ኖት ፉድ ዲድ ዩ ኢት ኖ ዳትስ ኖት ፉድ ሶ ማቲ ኢዝ ቶፕ ኦ ሶሪ ፊሽ ሶሪ ካም ካም ጎ ጎ ጎ ጎ ጎ ጎ ይ ዳትስ ሞር ዱ ዩ ላይክ ኢት ሉክ ጀስት ሲት ዳውን ቁጭ ዲስ ዌይ አና ሌትስ ጎ ዎክ ያ ዲስ ዋን ያ ዝ ኦኬ ያስ ኖ ያ ቁጭ በልና እንሂድ እስኪ። ኧረ ጌታ ስም አይ ነው። አይ ቁጭ በል ቁጭ እስኪ። እሺ በቃ ልጃ የስ ሉክ ዊ ካን ጎ ላይክ ዲስ very ትንሽ ነች እንጂ which is good good በጣም ትንሽ ናት በቃ እቺ እሱ ደግሞ በጣም ረጅም ስለሆነ ከአመት በኋላ ራሱ የሚነደው አይመስለኝምና waste of money honestly እስቲ አርጋ እስቲ እግርህን አርግ እስቲ ጫማህን አርግና ከዛ ዲግሪ ይታሰራል ቲ this is cute ያ ኬትና ንጃ
ቤት ሶሪ በጣም በጣም ይቅርታ። ሀይ ቤትዬ፣ ሰላም ነው? እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንዴት ናችሁ? ጾሙ እንዴት ይዟችኋል? እዚህ ጋር የውላችሁ ማኑዋሉ ላይ በጣም ትልቅ ይመስላል። ስታዩት ፒክቸሩ አማዞን ላይ በጣም ትልቅ ይመስላል፣ ግን ቬሪ ስሞል ኦነስትሊ። አይ ዋስ ትራይ ቱ ቢግ፣ ቁመቱ ትልቅ መስሎ ነበር፣ ግን ቬሪ ሊትል ላይክ፣ ለአንድ አመት ነች በእርግጥ። እሱ ደግሞ በሂዝ ቬሪ ሊትል ገና ሊወድ ሁሉ ይችላል። ዝኖ ሴፍ ለሱ ራሱ ከሌለው ማለት ነው። እና ይለክን ዋው ኳሊቲ በጣም ቆንጆ ነው፣ ግን በጣም ቱ ስሞል ሉክ፣ በጣም ትንሽ ናት፣ ግን ኳሊቲዋ በጣም ታምራለች። ሜቢ ስራዋ ሊሆን ይበቃታል። እንግዲህ ዲለቲ ወዲሁ ወዲሁ ዩነጎ ፓርክ ፓርክ ልውሰድህ ልውሰድህ። ማሰሪያ ቀበቶ አላት ምናምን። የስ ኢት ኢዝ ጉድ ኢት ኢዝ ፎር ዩ ኦ ማይ ጉድነስ። ኤኒዌይ እናንተ ደግሞ ወገባችሁ እንዳያማችሁ ይችን ይዛችሁ መንዳት እንዲፑሽ ማድረግ ትችላላችሁ ማለት ነው። ዲፍረንት ከለር አለው ያው እኔ እዛ ላይ ይችን እንትን ግን ዛት ማች ኤክሳይትድ ግን ኳሊቲ በጣም ቆንጆ ነው፣ ያምራል። እዛ እዙ ቀበቶ አለው እዛ ላይ ማድረግ ትችላላችሁ። ይኸው ቀበቶ እዚህ ጋር፣ ከዛ ደግሞ አጣጥፈን ይዘናት መሄድ እንችላለን። እና እንዴት ናችሁ? ሁሉ ሰላም? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዩቲዩብ እግዚአብሔር በጥበቡ ያሳድግልሽ። አሜን አሜን አሜን። እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ሚስተር ጆሪ ጆይን፣ ሀይ ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሶሪ ልጄን የመጣሁት ላሳያችሁ ብዬ ነው። ላይክ ገዝቼለት ለቤቢ አማዞን ላይ አሁን ወክ ማድረግ ስላለብን እሱን ይዤ ወክ ሳረግ እንትን ይለኛል ብዬ ይቀለኛል ብዬ ምክንያቱም ይሄ ምንድን ነው የበፊቱ ትንሽ የህፃን ልጅ ነበር። ይሄ ትንሽ ከፍ ያለች ባይት ናት። ጀርባዋ መደገፊያ ኳሊቲ ዘ ቤስት ስሞል ነች። ደግሞ የትም ይዛችሁ አትሄዳላችሁ። በጣም ቆንጆ ነው፣ ግን በጣም ቁመቷ ትንሽ አጭር ናት። ለአንድ አመት ከምናምን ነው እንጂ ለሁለት አመት ምናምን አይሆነውም። በጣም እሱ ረጅም ስለሆነ ትንሽ ነው የሚሆነው። እና ዩቲዩብ ላይክ አማዞን ላይ አድቨርታይዝ ሲያደርጓቸው ነው የገዛሁለት። እናንተም ለልጆቻችሁ ግዙላቸው። ስፔሻሊ ወክ የምታደርጉ ከሆነ በጣም ቆንጆ ነው። ኒቆራዳ ተተኛለሽ ወይ? እንተኛ በቃ እሺ፣ እንተኛ በቃ። አሳየናቸው፣ ይበቃቸዋል። በቃ ባይ ባይ በላቸው፣ ባይ ባይ። እንግዲህ ቲክቶክ ከመዘጋቷ በፊት ወይ ሰይ ሀይ ሀይ፣ ሰላም፣ እንዴት ናችሁ? ደህና ናችሁ? ቤተሰብ እንዴት ናችሁ? ዩቲዩብ ቻናል አለኝ፣ ፕሊስ። ፊውቸር ቻናል ይባላል፣ ፊውቸር ቲዩብ፣ ፊውቸር ቲዩብ ይባላል እና ሰብስክራይብ አድርጉልኝ። ኦኬ ወይ አሜሪካን ሀገር ልጅ ይዞ ስራ መስራት በጣም ከባድ ነው። እንዴት የሚኖር ራሱ በቃ ዘይ ኦንሊ ሆልድ ላይክ አ ፊው ሚኒት ነው የሚይዙት እና እዚሁ ቤት ውስጥ ስራ በመፍጠር ኮምፕሌን ከማድረግ ራሳችሁ ክሬቲቭ መሆን አለባችሁ። ሰውን ቢላይ ማታድርጉ፣ ለራሳችሁ መፍትሄ ራሳችሁ ነው መስጠት ያለባችሁ የሚል ኢንተርቪው ነው የሚባለው፣ ሌክቸር ተሰጠን ዛሬ ማለት ነው። የሆነ ሌክቸር እየወሰድኩ ነበረ እና ሰውን ብላይ ማታድርጉ፣ ለራሳችሁ ፕሮብለም ራሳችሁ ፕሮብለም ሶልቨር መሆን አለባችሁ። ኢንቫይት ገዝቶ ኬስቲ ጆይን አይ ካን ኢንቫይት ግን አይ ኔቨር ኢንቫይት ፒፕል አባይ ልጄም ሊተኛ ስለሆነ አይ ካን ኢንቫይት ግን ብዙም አልቆይም። ሌላ ጊዜ አስተካክዬ እመጣለሁ። ራሳችሁ ፕሮቨርስ ሶልቨር መሆን አለባችሁ እንጂ ለራሳችሁ ችግር ሌላውን ሰው ቢሌም አታድጉ። ጣታችሁን ለሌላ አትጠቁሙ። ሶ ማኒ ሌክቸር ሰጠችን ሴትዮዋ ማለት ነው። አይ ካን ፊል ግን ራሳችን ለራሳችን
ሶልቭ ማድረግ እንችላለን። አንዳንዴ ደግሞ ያቅተናል አይደል? ላይክ አይ ዶንት ኖ ሃው ቱ ሴይ ብቻችሁን ስትሆኑና ሌላ ልጅ ስታመጡ እንደ ድሮ ላይፋችሁ የተስተካከለ ተመስገን ነው። በእርግጥ ተመስገን ነው፣ ኖ ኮምፕሌን። ግን አንዳንዴ ወዩ በእናንተ በፈለጋችሁበት ወይ ላይፋችሁ ላይ ሄድ ይችላል እና የሆነ ቻሌንጅ ሲያጋጥማችሁ ለሰው ትናገራላችሁ፣ ሀሳባችሁን ሼር ታደርጋላችሁ። ላይክ ዩ ኖ ትንሽ ኮንፊውዝ ትሆናላችሁ። አዘ ፎሬነር ሂር እዚህ ነው፣ እኛ ሀገር አይደለም ያለ ነው። እና ነይ ቤትዬ፣ አይ ሴይ ሀይ። ኢንቫይት አድርጌሻለሁ። እንዴት ነው ኢንቫይት? ይሄው ኢንቫይት አይደል የሚነካው? ለታግዬ ቤት እንዴት ነሽ? ስላገኘሁሽ በጣም በጣም ደስ ብሎኛል። ስላገኘሁሽ በጣም ደስ ብሎኛል። ሆዴ ደስ ብሎኛል። እኔ ቆንጆ ማይ ሊትል ቮይስ ሂር በዚህ መክኛን ወይ አንዴ አውራሻለሁ። አታውጭኝ፣ አውራሻለሁ። ምንም ችግር የለም እኔ ውድ ነይ አለሁ። እና ምን ልላችሁ ፈልጌ ነው፣ አንዳንዴ ወደን አይደለም እኮ ስራ የምንፈተው ዩ ኖ ዊ ካን ወርክ ዊ አር ስትሮ። ሀይ ሜሲ እንዴት ነሽ የእኔ ቆንጆ? ሀይ ኦነስትሊ እነሱ የሚያስቡት ቁጭ ብለን መንግስትን ገንዘብ የምንጠይቅ ነው የሚመስላቸው። ና አይ ካን ዱ ዋትኤቨር አይ ዱ። ግን ልጅ ደግሞ ሲኖረኝ ልጄን ወርውሬ ስራ አልሰራም። አይ ዋን አስክ ገቨርንመንት፣ ምክንያቱም አም ታክስ ፔየር ሰው አይ ኒድ ቱ ሃ ማይ ቤኔፊት ኦልሶ ልጄ እስከሚያድግ ድረስ ማለት ነው። ዋታፕ አይ ዊሽ ቆይ ላስተኛው እና ተመልሼ እመጣለሁ። ቤቲ ትክክል። ያ ሌዲ ሺ ኤክስፕሌን በቃ እኛ ስራ እንደማንችል እኛ ቁጭ ብለን ዊ አስክ መኒ ፎር ገቨርንመንት ዊ ዶንት አስክ መኒ ዊ ካን ሜክ መኒ ኢቨን ዊ ካን ዱ አወር ኦን ቢዝነስ። እኛ እየፈራን ነው እንጂ ዊ ካን ዱ ዋትኤቨር ዊ ዱ ኦነስትሊ ነው የምልሽ። በቃ እና ስትሰጥ ሌክቸር አይ ዋስ ሰርፕራይዝ አይ ኤክስፕሌን ቱ ሀር ባክ ቱ ሀር ሶ ሰምታይምስ ዊ ሃቭ አንሃንድልኛ ጎይንግ ኦን አወር ላይፍ ዩ ኖ ሃንድል የማናደርገው ነገር ሊያጋጥመን ይችላል። ሶ ባይ ዛት ታይም ዊ ኒድ ቱ አስክ ሰም ሄልፕ ሶ ኤኒዌይ አይ ዊል ቢ ባክ ማይ ሰንስ ክራይንግ ኦኬ አይ ዊል ቢ ባክ ቴንክ ዩ ሶ ማች ፎር ጆይኒንግ ሚ እስቲ እመጣለሁ ተመልሼ። ኦኬ ኦኬ ጀስት ኦኬ ሌትስ ጎ ሌትስ ጎ ኦኬ ሶሪ ኦኬ ኦኬ ንፍቅ ኦኬ ሌት ሚ ሊቭ አውት ቴንክ ዩ ሶ ማች ፎር ጆይኒንግ ሚ እኔ እመጣለሁ ተመልሼ ውዶቼ እነግራችኋለሁ። እመቤቴን ነው የምላችሁ። ኢቨን አይ ዶንት ኖ ሃው ቱ ሊቭ ኖ ኖ ኖ ኖ ካንስል ዶንት ካንስል ይህ ምን ኬፍ ነው የሚያወራው? ወይኔ ወይ ችግር ችግር ነው እናቴ።